የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን የተቋማት አመራሮች እና የስራ ኃላፊዎች የገቢ ምንጫቸውን በማሳወቅ እና በማስመዝገብ ሙስናን በመዋጋት አርያነታቸውን ለህዝቡ ሊያሳዩ ይገባል አለ ኮሚሽኑ በሀገር አቀፍ ደረጃ ከህዳር 1 ጀምሮ እስከ ህዳር 25 እየተከበረ ያለውን የጸረ ሙስና ቅንን አስመልክቶ ማብራሪያ ሰጥቷል ራሄል ደምሰው ሙስና ግለሰብን ቤተሰብንና ተቋማትን በመጉዳት የሀገርን ማህበራዊ ኢኮኖሚያዊና ፖለቲካዊ አውድን የሚያናጋ ነው ኢትዮጵያም የዚህ አደገኛ ጠላት ገፈት ቀማሽ ናት የሙስና ድርጊትን ለመከላከልና ለመቆጣጠርም በየአመቱ የጸረ ሙስና ቀን ይከበራል በአሉ እስካሁን በአለም ደረጃ ለሀያኛ ጊዜ ተከበረ ሲሆን በዚህ አመትም በኢትዮጵያ ሙስና የጋራ ጠላታችን ነው በህብረት እንታገል በሚል መሪ ቃል ከህዳር አንድ ጀምሮ እስከ ህዳር 25 በመከበር ላይ ይገኛል የፌዴራል የስነ ምግባርና የጸረ ሙስና ኮሚሽንም የበዓሉ አካ ማከባበር ምን እንደሚመስል መግለጫ ሰጥቷል የጸረ ሙስና ቀን ሲከበር ቀኑን በማሰብ ብቻ ሳይሆን መሪ ቃሎችን በመተግበር ና ከሙስና የጸዳች ሀገርን ለመገንባት በመትጋት መሆኑን የተናገሩት የፌዴራል የስነ ምግባር ና የጸረ ሙስና ኮሚሽን የጥቅም ግጭት መከላከል መሪ ስራ አስፈጻሚ አቶ መስፍን በላይ ናቸው የአለም የጸረ ሙስና ቀን ስናከብር መሪ ቃሉን ዘለለ ከማሰብ የዘለለ የሙስናን አስከፊ ገጽታ በመረዳት እና በጸረ ሙስና ትግሉ ቁርጠኛ በመሆን በግለሰብ በተቋም በአመራርና በተለያዩ የህዝብ አደረጋይቶች ሙስናን ለመታገል ቃል ኪዳናችንን የምናድስበት ቀን ሊሆን ይገባል በዚህ ረገድ አገራችን ኢትዮጵያ የጸረ ሙስና ተግሉን ተቋማዊ ቅርጽ እንዲኖረው አድርጋ መምራት ከጀመረች ሁለት አስርት ዓመታትን አስቆጥራለች ሙስናን በቀጣይነት ለመከላከል መንግስት የጸረ ሙስና ትግሉ የተሟላ ቁሞና እንዲኖረው ልዩ ልዩ የሪፎርምና የህግ ማሻሻያ ስራዎች በመስራት በስነግባር ግንባታ በሙስና መከላከልና በህግ ማስከበር ዙሪያ አሁን እርምጃዎችን ወስዷል እየወሰደም ይገኛል ይሁን እንጂ ሙስና ለሀገራችን የሰላም የልማትና የመልካም ማስታር እንቅስቃሴ እንቅፋት ከማይሆንበት ደረጃ ላይ ደርሷል ለማለት አያስደፍርም የጸረ ሙስና ትግልን በማካሄድ እየተስፋፋ የመጣውን ሙስና መቆጣጠር መዋጋት ዋነኛ የሀገር አጀንዳ ሊሆን ይገባል ያሉት አቶ መስፍን ኮሚሽኑ በዚህ አመት ከባሉ ጎለገውን ሀብትና ንብረትን የመፈተሽና ና የመመዝገብ ስራ ላይ ትኩረት አድርገው እንደሚሰራ ተናግረዋል በገቢና ወጪ እቃዎች ፍቃድ አስጣጥና አፈጻጸም በግብር አወሳሰን በቀረጣ አሰባሰብ በቤቶች ማስተላለፍና አስተዳደር በጉዞ ሰነዶች አስጣጥና በሌሎች ተመሳሳይ አገልግሎቶች ላይ ከፍተኛ ሙስናና ብሉሻ ሳሮች ይስተዋላል በዘንድሮ የዓለም መጽረ ቀን ከሌሎች የባዓሉ ሁነቶች ጎን ለጎን የተቋማት አመራሮችና የሥራ ኃላፊዎች ሀብታቸውንና የገይ ምንጫቸውን በማሳወቅና በማስመዝገብ ህገ መንግሥታዊ መርህ ለሆነው ግልጽነትና ጠያቂነት አሰራር መስፈን አርያነታቸውን የሚያረጋግጡበት ይሆናል ለዚህም ተግባር ውጤታማነት የዘርፉና የተጠሪ ተቋማት ከፍተኛ አመራሮች ሚና ወሳኝ ነው በመሆኑም በባሉ ቤተሰብ የትምህርት ተቋማት የሃይማኖት ተቋማት የሲቪክ ማህበራት በፌደራልና በክልል ከተማ አስተዳደሮች ውስጥ የሚገኙ የመንግስት አካላት ድርጊቶች እና ሌሎች ጉዳዩ የሚመለከታቸው ባለ አካላት የጋራ ጠላት የሆነው ሙስና በዘላቂነት ለመከላከል ቃል ኪዳናቸውን ያድሳሉ ተብሎ ይታመናል በባሉ ማጠቃለያ ላይ በዞኖች በክልሎችና በፌዴራል ደረጃ ሀብትና ንብረታቸውን በማሳወቅ ለህዝቡ አራያ ለሆኑ ሰዎች እውቅና የሚሰጥ መሆኑንም የፌደራል የስነ ምግባርና የጸረ ሙስና ኮሚሽን የአስቸኳይ ሙስና መከላከል ዋና ስራ አስፈጻሚ አቶ ገዛሂን ጋሻው ገልጸዋል በአሉ የሚከበረው ከህዳር አንድ እስከ ህዳር 25 በክልሎች በፌደራል መስሪያ ቤቶች በዘርፎች ማለትም ሚኒስተር መስሪያ ቤቶች በዚህ ደረጃ የሚከበር ነው እስከ 25 ከህዳር አንድ እስከ በዚህ መሰረት የሚከበር ይሆናል ማጠቃለያ ደግሞ በሀገር አቀፍ ደረጃ ከደ 27 የሚከበር ይሆናል ማለት ነው በበዓል ውስጥ በዋናነት በዋናነት የሀብት ምዝገባ ስራ በንቅናቄ መልኩ የሚከናወን ይሆናል ማለት ነው ሀብታቸውን ያሳወቁ ኃላፊነታቸውን በአግባቡ የተወጡ እንዲሁም ደግሞ ሙስናና ብልሹ አሰራርን በመታገል አሪያ የሆኑ ግለሰቦች ሊሆኑ ይችላሉ ተቋማት ሊሆኑ ይችላሉ የተለያዩ ሲቪክ ማህበራት ሊሆን ይችላሉ እነሱንም እውቅና የምንሰጥበት የምናበረታታበት በዓልም ይሆናል ማለት ነው በማጠቃለያ በዓሉ ይህንንም ይፋ የምናደርግበት ይሆናል ማለት ነው ስለዚህ